ሰላም ጤና ይስጥልኝ የቤተል ኢንፎ ተከታታዮች በሙሉ እንደምን ከረማችሁ? እኔ በጣም ደህና ነኝ። እንኳን ለጸሎተ ሐሙስ በሰላም አደረሳችሁ። ዛሬ እንደምታዩት ይሄን የመሰለ የሚጣፍጥና የሚያምር የንፍሮ አሰራር ይዤላችሁ መጥቻለሁ፣ ወይንም ደግሞ ጉልባን የሚባለው ማለት ነው። እኔ በቤቴ ውስጥ እንግዲህ የተጠቀምኩት ስንዴ አጥቼ የተጠቀምኩት አጃ ነው ማለት ነው የተጠቀምኩት። እናንተ እንደዚህ ማድረግ ትችላላችሁ ከፈለጋችሁ፣ እንደ ፍላጎታችሁ ነው። ግዴታ ስንዴ መሆን የለበትም ማለት ነው። ስንዴ ካጣችሁ አጃም ካጣችሁ ምንድነው ማድረግ የምትችሉ በቆሎ መጠቀም ይቻላል ማለት ነው። የተከካ በቆሎ ገዝታችሁ እሱን መጠቀም ትችላላችሁ። ብዙ አማራጮች አሉ። ግዴታ ይሄ መሆን የለበትም ማለት ነው። እና ያዘጋጀሁት እንደምታዩ አጃና የተከካው ባቄላ ነው ማለት ነው። አሁን ወደ ስራችን ከመሄዳችን በፊት መጀመሪያ ላይ እኔ ያራኩት ውሃ እጥዳለሁ ማለት ነው። እሳት ላይ ያው ውሃውን ጥጄ እሱ ሲንተከተክ በደንብ አድርጋችሁ ያው ስንዴያችሁ ወይንም ደግሞ አጃችሁን እንደዚህ በደንብ አድርጋችሁ ታጥቁታላችሁ ማለት ነው። ውሃው ነጭ እስከሚሆን ድረስ ያው ይሄ ማንም አይጠፋውም፣ ጀስት ለመናገር ያክል ነው። እንደዚህ በደንብ አድርገን ካጠብን በኋላ በጣርነው ውሃ ላይ እንጨምረዋለን ማለት ነው። ውሃችን ፍልት ሲል እንደ ፍላጎታችሁ ነው፣ ሳይፈላ መጨመር ትችላላችሁ። እኔ ምንም ጨው አልጨምርም በአሁኑ ሰዓት፣ ወይንም ደግሞ ስሰራው ማለት ነው። የፈለገ ሰው ሲበላ መጨመር ይችላል፣ እንደ ፍላጎታችሁ ነው። ወይንም ደግሞ ያው ስሰሩ መጨመር ይቻላል ማለት ነው። ከዛ እካርነዋለሁ ማለት ነው። ከዛ ደግሞ ያው ስንዴያችን ትንሽ ብስል ሲል ማለት ነው፣ በጣም ሳይሆን ትንሽ ብስል ሲል ወይንም አጃም ባቄላችንም እንደዚሁ በደንብ አድርገን እናጥብና እንጨምርበታለን ማለት ነው። በደንብ አጃው እስኪበስል ድረስ መጠበቅ የለብንም፣ ምክንያቱም ሊበላሽብን ይችላል ማለት ነው። ማለት በጣም ብስል በጣም ሊቦካብን ይችላል። ስለዚህ ትንሽ ውሃው ራስ ሲያረገው ነው የምንጨምረው ማለት ነው፣ እኩል እንዲበስል። በዚህ አጋጣሚ መናገር የምፈልገው ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንዲሁም ደግሞ ነባሮቹ ከልብ እያመሰገንኩኝ ስለምታረጉልኝ ጊዜ ያክልልኝ እላለሁ ማለት ነው። እና እናንተም ላይክ እና ሼር ማድረጋችሁን አሁንም በድጋሚ ተባበሩኝ ብዬ በድጋሚ ጠይቃችኋለሁ። ከዛ አሁን ባቄላችን እንደዚህ ጽድት አድርገን ካጠብን በኋላ እንጨምርበታለን ማለት ነው።
ከዛ እንደዚህ ያረጋን እናገናኘዋለን። ያው እቺን የምታክል ትንሽ ናት በጣም ያዘጋጀሁት፣ ምክንያቱም ብዙ የሚበላ ሰው የለም ማለት ነው ቤት ውስጥ። እዛችን በጣም ትንሽ አድርጌ ያዘጋጀሁት እና ውሃ እንጨምርበታለን ማለት ነው አሁን። ምክንያቱም ባቄላውን ስለጨመርንበት ብዙ ውሃ ያስፈልገናል ማለት። ብዙ ውሃ ስላችሁ ውሃ መጨመር አለብን። ከቻላችሁ ሙቅ ውሃ ጨምሩበት፣ ምክንያቱም እኩል እንዲበስልልን ማለት ነው። እሺ እንደምታዩት ቆንጆ ሆኖ እየበሰለ ነው አሁን ማለት ነው። እንደዚህ ያረኩት ስከር ነው ይገነፍላል ማለት ነው። ገንፍሎ እንዳለ ነው የሚሞላው ምድጃው ማለት ነው። ለዛ ነው እንደዚህ ማማሰያውን መካከል ላይ አድርጌ ከደንኩ ማለት ነው። ብዙ ላይ ወደ ላይ አይመጣም ማለት ነው። እንትኑ ውሃው አሁን እየበሰለ ነው ማለት ነው። ማለት ማየት አለብን ስሩ እንዳይዝብን ማለት ነው። እና ያው እሳቱን ደግሞ በጣም መቀነስ አለብን። በጣም ሃይ ላይ ማድረግ የለብንም። እንደምታዩት እየደረሰ ነው አሁን። ትንሽ ይቀረዋል። ባቄላው እንደምታዩት እንደፈጠጠ ነው። ስለዚህ ውሃ እንዳልኳችሁ በዳር እናስቀምጥና ትንሽ እንደዚህ ጠብ ጠብ እናደርግበታለን ማለት ነው። ብዙም ስንጨምር እንዳይቦካብን እየመጠንን መጨመር አለብን። እሺ አሁን እንደምታዩት እየደረሰ ነው ማለት ነው። ይሄ የመጨረሻ ነው የምጨምረው ማለት ነው። እንዲያያዝ ብቻ ነው እንጂ ያህል ነው እንጂ በስሏል። ትንሽ ነው የቀረው ባቄላው ማለት ነው። እና አዘጋጅቼ ሁሉን ተመልሼ እሺ ተመልካቾቼ ተመልሼ መጥቻለሁ። እንደምታዩት ቆንጆ ሆኖ ነው የበሰለው ማለት ነው። ሽታው ራሱ ልነግራችሁ አልችልም። በእውነት በጣም ነው ደስ የሚለው። በቃ አሁኑ ቢው ነው የሚያሰኘው። ምክንያቱም እንደ ትላንትና ማታ ነው የቀቀልኩት ማለት ነው። እኔ ማታውን ቀቅዬ ነው ኔክስት ዴይ ምን በላው ማለት ነው። እንደዛ ነው ማድረግ። ሲቀዘቅዝ በጣም ነው የሚጣፍጠው ማለት እንደቀቀላችሁት ፍሪጅ ውስጥ አስቀምጡታላችሁ ማለት ነው ሲቀዘቅዝ። ከዛ በሰዓቱ ሲደርስ ወጣችሁ ስትበሉት በጣም እጅግ በጣም ነው የሚጣፍጠው። እና ተመልካቾቼ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት እንግዲህ እንደተለመደው ላይክ እና ሼር ማድረጋችሁን አትርሱ እያልኩኝ በሚቀጥል ቪዲዮ እስከምንገናኝ ድረስ ደህና ሁኑ። መልካም ጸሎተ ሐሙስ ይሆንላችሁ እያልኩኝ በዚህ እሰናበታችኋለሁ። ቻው